ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ ስለ ፎልደር እንዴት አድርገን ሴኩሪቲ ማድረግ እንችላለን የሚለውን አብረን የምናይ ይሆናል። ይህም ሁለት ቀላል የሆኑና የፎልደር ሎክ ኦፕሽኖች አሉ። እነሱን የማሳያችሁ ይሆናል። ከቪዲዮ ጋር አብራችሁ እንድትቆዩ ጋብዛችኋለሁ። እንግዲህ ቪዲዮአችንን እንዴት አድርገን ሴኩሪቲ ማድረግ እንዳለብን ሁለት ሜትዶች እናያለን። ይሄም አስፈላጊነቱ ለምንድን ነው? በየራሳችን ኮምፒውተር የተለያዩ ሰዎች ሊያዩት ይችላሉ ወይም ሊጠቀሙት ይችላሉ፣ ወይም የራሳችን ላፕቶፕ ለሌሎች ሰዎች ልንሰጣቸው እንችላለን። በዛን ሰዓት ፎልደራችን ወይም የምንፈልገው ፋይል ካልተፈለገ መረጃችን እንዳይወጣብን ከተፈለገ እሱን ምን ማድረግ አለብን? ሴኩሪቲ ማድረግ አስፈላጊ ነው ማለት ነው። ስለዚህ ፎልደራችንን እንዴት አድርገን ሴኩሪቲ ማድረግ አለብን የሚለው ለምሳሌ ሸሙ ቴክ ሚን ፎልደር ቢኖረኝ ይህን ፎልደር እንዴት አድርጌ ሴኩሪቲ ማድረግ አለብኝ የሚለውን የመጀመሪያው ከፎልደሩ ላይ ራይት ክሊክ እናደርጋለን። የመጀመሪያው ስቴፕ ራይት ክሊክ ካደረግን በኋላ ፕሮፐርቲስ የሚለውን ክሊክ እናደርጋለን። ፕሮፐርቲስ የሚለውን ክሊክ ካደረግን በኋላ ሴኩሪቲ የሚል ኦፕሽን ይመጣልና ከሴኩሪቲ ኦፕሽን ላይ ክሊክ እናደርገዋለን። ሴኩሪቲ የሚለው ኦፕሽን ካደረግን በኋላ እዚህ ጋር የዩዘር የኮምፒውተራችን ዩዘር ላይ ክሊክ ካደረግን በኋላ ኤዲት የምትል ትመጣለች። ኤዲት እንላለን። ከዛ በኋላ ምን እናደርጋለን? አድሚኒስትሬተር ላይ ክሊክ እናደርግና ምን እናደርገዋለን? ይሄኛው ዲናይ የሚለውን ክሊክ እናደርገዋለን ማለት ነው። ምንድን ነው? ፎር ፉል ኮንትሮል ሞዲፋይ ሪድ ኤንድ ኤክስኪዩት ሊስት ኦፍ ፎልደር ኮንቴንት ሪድ። እነዚህ ነገሮች እንዳይኖሩ ምን አረኩት? ዲናይ አረጌ አፕላይ ይለዋለሁ። አፕላይ ስለው ዩ አር ሲቲንግ ኢዝ ዲናይድ ፐርሚሽን ኢንትሪ ይላል። ይሄኛው ዲናይድ ተደርጓል ይላል። ዲ ዩ ዋንት ቱ ኮንቲኒው የሚል ይመጣል። እሱን ሲመጣልኝ የስ እለዋለሁ። የስ ስል ኦኬ ብዬ እወጣለሁ ማለት ነው። ይሄኛው አድሚኑ ላይ ሆኜ ስለምሰራ ነው። እኔ ለሌላ ዩዘር እንግዲህ ሌላ ዩዘር ሲከፍቱ ላይ ከፍትላቸውም ማለት ነው። ስለዚህ ይሄኛውን ክሊክ በማድረግበት ሰዓት ምን ያደርጋል? አይከፍትልኝም። ይሄን እንደምታዩት ዩ ዶንት ካረንትሊ ሃቭ ፐርሚሽን ቱ አክሰስ ዲስ ፎልደር ይላል። ይሄኛውን ፎልደር አክሰስ ማድረግ አይቻልም ይላል። ስለዚህ መጠቀም አልችልም ማለት ነው። ስለዚህ ልከፍተው አልችልም። ይሄው አይከፍትልንም። እንዲህ አድርገን ፎልደራችንን ሴኩሪ ማድረግ እንችላለን ወይም ሎክድ ማድረግ እንችላለን ማለት ነው። ሁለተኛውና እንግዲህ ዋነኛው ምንድን ነው? ዊኒራን እንጭናለን። ከኮምፒውተራችን ላይ ዊኒራን ተጫነን በኋላ ፎልደራችን ምን ማድረግ አለብን? በፓስወርድ ማሰር እንችላለን ማለት ነው። ማንኛውም ሰው ከኮምፒውተራችን ላይ ፎልደሩን ራሱ ወስዶ ሌላ ኮምፒውተር ላይ ቢከፍተው አይከፍተውም። ለምን? ፓስዋርድ ይጠይቀዋል ማለት ነው ፎልደራችን። ስለዚህ ፎልደራችንን ወይም ፋይላችንን መረጃችንን ማንኛውም ሰው እንዳይጠቀም ከፈለግ ይህ ሁለተኛው በጣም ቤስት እና አሪፍ የሆነ ፓስዋርድ ነው። እሱም ምንድን ነው? ራይት ክሊክ ካደረግን በኋላ አርቱ አርቺቭ የሚለው ጋር እዚህ ጋር አድ እናደርገዋለን። አድ ካደረግን በኋላ ምን እንለዋለን? ሴት ፓስዋርድ የምትላለች ይችኛዋ ክሊክ እናደርገዋለን። ይችኛዋን ክሊክ ካደረግን በኋላ ፓስወርድ እናስገባለት። 123 ብለን እናስገባለን። ይህን ካደረግን በኋላ ኢንክሪፕት ፋይል ኔም የምትላለች ይችን ሰሌክት እናደርጋለን። ከዛ ኦኬ እንለዋለን። ኦኬ ስንለው ምን ይለናል? ኢንክሪፕት 123 ብለን ፓስዋርዳችን እናስገባለን። ኦኬ እንለዋለን በድጋሚ። ይህን ካልን በኋላ ምን እንለዋለን? ኦኬ ብለነው እንወጣለን ማለት ነው። ይህን ስንወጣ ይህኛው ሸሙ ቴክ የምትለዋለች ይችን ራይት ክሊክ ስናረጋት ስንከፍታት ምን ታደርጋለች? እንደሚታያችሁ ኢንተርፌሱ ፓስዋርድ ይጠይቀናል ማለት ነው። ይሄው ይህንን በፍላሽም ሆነ በሌላም ነገር ወስደው የሚፈልጉ ሳይል ፋይሉን ልክፈት ቢሉ መክፈት አይችሉም ማለት ነው። ያለ ፓስዋርዱ የሚከፍትላቸው አይደለም። ይሄ የተሳሳተ ፓስዋርድ ምራሱ ብናስገባ ምን ይለናል? ዲስ ስፔሲፊክ ፓስዋርድ ኢዝ ኢንኮሬክት ይለናል። ኦኬ ኦኬ ብለንም ስለ ትክክለኛውን ፓስዋርድ እስካላስገባንለት ድረስ ሊከፍት አይችልም ማለት ነው። ስለዚህ
በጣም ቢስት የሆነ ፋይላችን ፎልደራችን ወይም ሌላ ሰው እንዲጠቀምብን ማድረግ ስለምንችል ይሄ ቢስት ነው እና እነዚህን ብትጠቀሙ የሚለው እስኪ ይከፍታለሁ የሚለውን እኔው ፓስወርድ አሁን አስገብቻለሁ ኦኬ ስለው ምን ያደርጋል በድጋሚ ይጠይቀኛል ከዛ 1 2 3 ብዬ አስገባለታለሁኝ ይሄው ይከፍታል ማለት ነው ይሄ ስለዚህ ፓስወርድን ከፈተልኝ ይሄው መጠቀም ይችላልለ የምፈልገውን ነገር ማረግ ይችላልለ ማለት ነው በሌላ ቪዲዮ እስከምንገናኝ ድረስ በጣም ይሄንን ቪዲዮ ስለተመለከታችሁት በጣም አርጌ ቴንክ ዩ ነው የምለው አመሰግናለሁ ከምንም በላይ ሰብስክራይብ ላይክ ማድረጋችሁን እንዳትረሱ ሰላም